ሰላም የፊልም ዞንን ዛሬ በ2022 ለየተየበቀውን የበቃውን ቻርል የተሰኘውን አሳዛኝ ፊልም አብረን እናያለን እንደተለመደው ቪዲዮ ላይክ እያደረጋችሁ እስከ ፍጻሜው አብራችሁን ቆዩ በህንድ አንድ መንደር ውስጥ በሚገኝ ብቸኛ ቤት ውስጥ በመቶዎች የሚቆጠሩ እሾች እጅግ በጣም ጨካኝ በሆነ ግለሰብ ታስረዋል ነገር ግን አንድ ቀን ምሽት አንድ ደፋር ቡችላ በመስኮት ትዘልና ከዛ ቤት አምልጣ ትወጣለች በሌላ ቦታ ጸጥ ባልና ሰላማዊ ማህበረሰብ ውስጥ ዳርማ የሚባል ብቸኛ ሲኖራል ዳርማ በጣም ትንሽ እያለ ወላጆቹ በአሳዛኝ አደጋ ከሞቱበት ጊዜ ጀምሮ የብቸኝነት ኑሮን እየመራ ነው የዕለት ተዕለት ተግባሩ ከእንቅልፉ መነሳት ምግብ መብላት ወደ ስራ መሄድ ወደ ቤት መመለስ ቢራ መጠጣት ማጨስና መተኛት ብቻ ነው ውብ በሆነ ማህበረሰብ ውስጥ ቢኖርም ዳርማ ጓደኞች የሉትም እናም በህይወቱ ውስጥ ማንንም የማስገባት ፍላጎት የለውም በብቸኝነት ህይወት ውስጥ ገብቷል እናም ለሱ ምንም ችግር የለውም ከስራ ቦታው ዳርማ ለአንድ ቀንም ቢሆን ረፍቶ አያውቅም እናም በኩባንያው ውስጥ ምርጥ ሰራተኛ ተደርጎ ይወሰዳል ይሁን እንጂ እዚያም ጓደኞች የሉትም እናም ብዙውን ጊዜ ቢሮ ውስጥ ድምፁ አይሰማም ነገር ግን ይሁሉ ቀደም ሲል ያየናት ቡችላ ወደ ዳርማ ህይወቱ ስትገባ ሊለወጥ ነው ዳርማ ሁል ጊዜ ከመጠን በላይ ምግብ ስለሚደፋ ሳያውቀው ቡችሏን እየመገባት ነበር ይህ ቡችሏ ለዳርማ ያላትን ፍቅር ጨምሮታል አንድ ቀን በአካባቢ ፖለቲከኞች የተዘጋጀ ትልቅ ድግስ ነበር የነዋሪዎቹ ፍላጎት እንዳለሆኑ ድግሱ በጫጫታና ውካታ በርችትም የታጀበ ነበር መጀመሪያ ላይ ዳርማ ምንም ግድ አልሰጠውም ነገር ግን ከፍተኛ ድምፅ እና ርችት እንቅልፉን ሲያስተጓጉሉበት ችላ ሊሉ አልቻለም ቡችላዋም እየጮች ነበር እናም ከተለመደ የቆሻሻ መጣያ ጀርባ ትደበቃለች በብስጭት ዳርማ ወደ ሄዶ ቦታውን ጠራርጎ እየጣለ ችግር ፈጣሪዎቹ እንደበደበ ፓርቲውን ካፈረሰ በኋላ በመጨረሻም ሰላም አግኝቶ ወደ ቤቱ ይመለሳል ቡችላዋ ይህን ሁሉ ትመለከታለች እናም ዳርማ እምነት የሚጣልበት መሆኑን ትወስናለች በሚቀጥሉት ጥቂት ቀናት ውስጥ ቡችላዋ በጣም በሚያበሳጭ መልኩ በየቦታው ዳርማን መከተል ትጀምራለች እሱ በየደበ ቦታ ሁሉ በቤቱም ሳይቀር ትታያለች ዳርማ ነገር ግን የጨከነባት አይመስልም ከዕለታት አንድ ቀን ቡችሎዋ እየተከተለችው ከስራ ሲመለስ አንድ እንዝላል ሞተረኛ ቡችሎዋን ገጫት ሁሉም ሰው ሞተረኛውን ለመያዝ ይሮጣል ቡችሏ ግን ወድቃለች በጎዳናው ላይ እያቃሰተች ነው ዳርማ የጥፋተኝነት ስሜት እየተሰማው ለቡችሏ እርዳታ ለማድረግ ወደ አካባቢው የእንስሳት ሀኪም ወሰዳት መጀመሪያ ላይ ቡችሏ ትፈራለች ነገር ግን ትረጋጋለች እናም በትክክል ይዟታል ደስ የሚለው ነገር በትንሹ ነበር የተጎዳቸው እናም ዳርማ ለጊዜው እርሷን ለመንከባከብ ወሰነ አሁን ግዴታውን ተወጥቷል እናም ወደ መደበኛ ህይወቱ ለስ ፈለገ ዶክተሩ አሽዊን ግን ቡችላዋን በሆስፒታል እንዲተዋት አይፈቅድለትም በሆስፒታል ውስጥ ውሻ በማደጉ ለመውሰድ መውሰድ የሚመጣ ሰው ካለ እሱን እንደሚጠቁምለት ነገረው እስከዚያ ድረስ ግን ዳርማ ቡችሏን ለጥቂት ቀናት መንከባከብ አለበት ዳርማ በአካባቢ ውሻ ማሳደግ ስለማይቻል ሳይወዱ ሸን ከሸሚዙ ስር ደብቆ ወደ መኖሩ ይመለሳል በሚቀጥሉ ጥቂት ቀናት ውስጥ ዳርማ ውሻዋን ይንከባከባታል ነገር ግን ትንሿ ቡችላ በበኩሏ መኖሪያውን እንዳልነበር ታደርጋታለች አንድ ቀን ዳርማ ቲቪ ሲመለከት የበረዶ ዝናብ ከሰማይ ሲወርድ የሚያስ ማስታውቂያ ይመጣል ቡችሏን በጣም ትደሰታለች እናም ትጮዋለች ቡችሏ በረዶ የምትወድ ትመስላለች ነገር ግን ዳርማ ይህንን የሚያናድዶ አግኝቶታል በብስጭት ቡችሏን ወደ ፓርክ ወስዶ ጥሏት ይመለሳል ነገር ግን በአካባቢ የምትገኝ ተማሪ መለስ መጣችለት ዳርማ ከቡችሏ ጋር ሊለያይ እንደማይችል ተገነዘበ ቃል የተገባለት አራት ቀን ወደ ሁለት ሳምንት ተቀይሯል ነገር ግን ስለማደጉ ከሐኪሙ ምንም ምላሽ አልነበረም ዳርማ ቡችሏን በተሻለ ሁኔታ ይመግባታል እናም የበለጠ እየጠነከረ ትሄዳለች ሆኖም በዳርማ ህይወት ውስጥ እውከት መፍጠሯን ቀጥላለች የጉዲፈቻ ሂደቱን ትክክለኛ ለማድረግ ዶ ዶክተሩ ዳርማ የውሻ ፈቃድ እንዲያገኝ ይመክሯል ዳርማ ፈቃድ ለማግኘት ሄዶ ዶቪካ የተባለች የእንስሳት መብት መኮንንን አገኘ ዳርማ የውሻዋን ስም እንኳን አያውቀውም ነበር በሂደቱም ዴቪካ የሰውየውን ባሪ እንግደሆኑ አግኝተዋለች በማግስቱ ዴቪካ እና ባልደረቦቿ የውሻ ደነት ለመፈተሽ የዳርማን ቤት ጎበኙ ዴቪካ እንስሳትን መበደል የሚያስከትለውን መዘዝ በተመለከተ ዳርማን አስጠነቀቀችው በኋላ ዳርማ ቡችላ ወደ ውጭ እንደወጣችና እንዳልተመለሰች አስተዋለ ሊፈልጋት ወጣ ነገር ግን ፍርሃቱ ወደ መሬት ጥሎት በአምፑላንስ ወደ ሆስፒታል ይወሰዳል ቡችሏም አምቡላንሱን ትከተሏለች እናም ሆስፒታል ውስጥ ከጎኑ ትቆያለች ዳርማ ረዳት የሌለውን እንሰሳ በመንገድ ላይ መተው እንደማይችል ስለተገነዘበ ቡችሏን ወደ ሆስፒታል ወስዶ ህክምና ሰጥቷት እንደነበረው ሁሉ ዳርማን በሆስፒታል ውስጥ እያለ ቡችሏ ከእርሱ ጋር ትቆያለች የማይናወት ታማኝነትን ታሳየዋለች ዳርማ ውሿ ስታለቅስለት ይመለከታል እናም ልቡ ተላወሰበት ውሿንና በህይወት ውስጥ ያመጣችለትን ለውጥ ይወዶ ጀምሯል ቡችሏን ለመውሰድ ሌላ ጉዲፈቻ ቤተሰብ ሲመጣ ዳርማ በንባ ተሞልቶ ሸኛል ሆኖም ዳርማ የማደጉ ወረቀቶቹን እንዲፈርም በዛው ቀን ተጠራ ነገር ግን ቡችሏ በአዲሱ ቤተሰብ ውስጥ ሁከት እየፈጠረች ነበር ቤተሰቦቹን ውሻ ያመጣችውን ችግር ግምት ውስጥ በማስገባት ዳርማ መልሶ እንዲወስዳት ፈቀዱለት ዳርማ በመጨረሻ ከቡችሏ ጋር ያለውን ትስስር ተቀበለው ዳርማ በሚወደው ተዋናይ ስም ውሻዋን ቻርሊ ብሎ ሰየማል ደስተኛ ህይወትን መኖር ጀመሩ አንድ ቀን ቻርሊ ዳርማ ወደ ስራ እንዲሄድ ፈቃደኛ ሳትሆን ቀርች ዳርማ እሷን ትቷት ለምን ስራ እንደሚሄድ ትጠይቋለች በውሻኛ ማለቴ ነው በኋላ ዳርማ ወደ ቤቱ ሲመለስ ደክማና ህይወት አልባሆና ቻርሊ ሲሄድ ባያት ቦታ አገኛት ዶክተሩ ለዳርማ ቻርሊ ካንሰር እንዳለባት ይነግሯል ምናልባትም ስትወለድ በተፈጠረ በጄኔቲክ ኢንፌክሽን ምክንያት ሊሆን ይችሏል ይሏል ህክምና ቢደረግላትም ካንሰሩ በአስደንጋጭ ሁኔታ ተሰራይቷል። እና ምንም አይነት መድኃኒት የላትም ይሏል ዳርማ በጣም አዘነ እና በረዶ ማየት የቻርሊን የመጨረሻል ለማሳካት ወሰነ ከዚያም ሁለቱ ጓደኛ ማቾች ከደቡብን ወደ ሺምላ በሚያደርጉት ጉዞ ተራሮች ላይ ያለውን በረዶ ለማየት አቀዱ ነገር ግን ከሁሉም ነገር በፊት ዳርማ ለቻርሊ ህመም ተጠያቂ የሆነውን ጨካኝ ግለሰብ ያለበትን ቦታ ለማግኘት ችሏል በዶክተሩ እርዳታ በቀጥታ ወደ ቤቱ በማምራት ሰውየውን እየደበደበ ለቅጣትም አንገቱን ብቻ አስቀርቶ መሬት ውስጥ ቀበረው በሌላ ቦታ በቻርሊ ጉንጭ ላይ መከታተ ያስቀመጠችው ዴቪካ ዳርማ ከቻርሊ ጋር ከተማውን ለቆ ተገነዘበች ሰራተኞቿንም በመቶች የሚቆጠሩ እሾችና አሳዳጊያቸው ደሚገኝበት ቦታ ትልካቸዋለች አሳዳጊውንም በቁጥጥር ስራ ያውሉታል እናም ሌሎቹ አዳዲስ የተገኙትን ብችላዎች ያድናሉ ዴቪካ ግን ዳርማ ውሻው ሊሸጥ እንደመጣ ጠርጥረው ፍለጓን ትጀምራለች በመጨረሻም ምስር ቤቶ ቅዱስ ታስሮ አገኘችው በግልጽ ለማየት እንደሚቻለው ቻርሊ አይጥ እያሳደደች በጎዳና ላይ ስትሮጥ የፖሊስ መኪና መስኮት ሰብራ ስለነበር እሷና ባለቤቷ ዳርማ ተይዘዋል ዴቪካ ሳትወድ ሁለቱን ነጻ ነፃ ወጣቻቸው ቻርሊ ጋር በመቀራረብ ቻርሊን ከክፉ ሰው ነፃ ልታውጣ ታቀደች በጉዞ አጋማሽ ላይ ግን ቻርሊ አሳዳጊውን በመንገዱ ላይ ና እነዚያን ሁሉ እሾች ያዳነው ሰው እንደሆነ ነገራት ዴቪካ በመጨረሻም ምስተቷን ተቀብላለች እና ሁለቱን በጥቂቱም ቢሆን ትረዳቸው ጀመረች ከጉዞ ማስታወሻ ጸሐፊዎች አንዱ ወደ ሆነው ጓደኛዋ ጋር ደውላ ስ ለዳርማና ቻርሊ ታሪካቸውን እንዲጽፍና ለዓለም እንዲያጋራ ጠየቀችው ጉዞ በተቃና ሁኔታ ይሄዳል ነገር ግን ብዙም ሳይቆይ የገንዘብ ችግር ይገጥማቸዋል ዳርማ ቃል የተገባለትን ገንዘብ ከኩባንያው ማግኘት አልቻለም እናም ያላቸውን ለምግብና ቁሳቁስ ለመሸት ተገደዋል ብዙም ሳይቆይ ነዳጃቸው እንኳን ያልቃል እናም ብስክሌቱ ምንም ጥቅም የለውም ደግነቱ ለእነርሱ ባክሺ የሚባል አጋጅ ሰውና ውሻው ብላኪ ሊፍት ሊሰጧቸው ፈቃደኛ ሆኑ አልፎ ተርፎም ለሁለቱ ለቀናት የመቆያ ቦታ ሰጧቸው በአክሽም ባለቤቶች ይት ስላደረገችበት ጥሏል ለመስዋዕት የተሰደደ ሰው ነው ብላኪ ውሻው ከጎኑ እስከ መጨረሻ የቀረ ብቸኛ ጓዱ ነበር እናም ውሻውን እስከ ሞት ድረስ ይወዷል ቻርሊ ከባሽኪ ና ብላኪ ጋር በነበራቸው ቆይታ ከብላኪ ጋር የሚገርመ ግንኙነት ፈጥራለች እናም ሁለቱ የማይነጣጠሉ መስሏል ሆኖም ጉዟቸው መደረግ ስለነበረበት ሁለቱ ከቀናት በኋላ ለመለያየት ተገደዱ አሁንም የብስክሌቱ ጋዝ አለቀ እናም በዚህ ጊዜ ምንም አማራጭ ስለሌላቸው ዳርማ ብስክሌቱን ሸጠ እናም ሁለቱ የቀረውን ጉዟቸውን በአውቶብስ ቀጠሉ አሁንም ሁሉም ነገር በስርዓት እየደ ይመስላል እናም ወደ መዳረሻቸው ለመድረስ ተዘጋጅተዋል። ነገር ግን ከፊታቸው ያለው መንገድ በመሬት መንሸራተት ምክንያት ተዘግቷል እናም ሰራዊቱ ማንም ሰው በደህንነት ምክንያት እንዲያልፍ አይፈቅዱም ዳርማ ወደፊት ሄዶ ለማለፍ ይጠይቃል ግን ሰራዊቱ ማንንም እንዲያልፍ አይፈቅዱም ዳርማ በግዳጅ ሊያልፍ ሲሞክር ወታደሮቹ ወደ አለቃቸው ወሰዱት እንደ የሰራዊቱ ኃላፊ የጉዞ ማስታወሻቸው አድናቂ ነው እና ሙሉ ታሪካቸውን አንብቦታል ሁሉም ነገር በሰራዊቱ ከተጸዳ በኋላ በሰራዊቱ ካምፕ እንዲቆዩና በማግስቱ ጠዋት ወደ ኮረብታው እንዲሄዱ ፈቀደላቸው በመጨረሻ ሌላ ላይ ደርሰዋል እናም አብረው በበረዶ ዝናብ ውስጥ ይደሰታሉ አስደሳች ቀንን ካሳለፉ በኋላ በሚቀጥለው ቀን ወደ ቤታቸው ለማምራት ወደ ካምፑ ተመለሱ በዚያ ምሽት ዳርማ ቻርሊን ከእንቅልፉ ሲነቃ ፈልጎ አጣት ደግማና ህይወት አልባ ሆና በበረዶ ተራራ ላይ አገኛት የመጨረሻውን እስትንፋሷን ስትወስድም ዳርማ በእቅፉ ይዟታል እዚያውም ቻርሊ የመጨረሻ እስትንፋሷን በምትወደው የበረዶ ተራራ ላይ ተነፈሰች ከጀርባ ግን ውሻ ሲያለቅስ ይሰማል የቻርሊ ቡችላ ነበረ ዳርማ የ ሕይወቱን አለማውቆ ከቻርሊ ቡችላ ጋር ወደ ቤቱ ተመለሰ ቻርሊንም ለማስታወስ በሴሞ የእንስሳት ህክምና ማዕከልን ይከፍታል ዳርማ ህይወቱን የለወጠችለትን ተወዳጅ ጓደኛው ቻርሊን ማስታወሱን ይቀጥላል በደረሰበት ጉዳት ቢሰቃይም በችግር ላይ ያሉ ሁሉ የበርካታ እንሰሳትን ህይወት መለወጡን ይቀጥላል እንደዚህም ለዛሬ ያዘጋጀንላችሁ ፊልም ያበቃል ፊልሙን እንደወደዱ ተስፋ እናደርጋለን ለተጨማሪ ፊልም ታሪኮች ሰብስክራይብ ያድርጉ እኛን ለመርዳትም የላይክ ምልክቱን ተጫኑት እናም የሚወዱትን ፊልም እንድንሰራላችሁ ከፈለጉ ኮመንት ያድርጉልን እስከሚቀጥሉ የፊልም ታሪክ ድረስ መልካም ጊዜን ተመኘንላችሁ